ብድርና ቁጠባውን ስንመሰረት በጋራ እንደመስረታችን ልክ እዚህ ጋር ሲመጣ ግን እኛ አልገባንበትም የሚል ሀሳብ ነው እየተነሳ ያለው። የህዝብ ነው ወይም ደግሞ የኔ ነው ወይም የኛ ነው ለማለት የአክሲዮን ባለቤት መሆን አለበት። የተመዘገበው ሁሉም ያውቃል ይሄን ነው። ብድርና ቁጠባ ላይ ሆኖ ቤት መስራት ወደ የሪል ስቴት ተግባራቶችን ማከናወን እንደማይቻል ግልጽ ሆኗል። የአንድ ሪል ስቴት ቆጣቢ ቢሆን ስለዛ ድርጅት አሰራር አይመለከተኝም እንደማይመለከተኝ እንደሚንበር ትክክል። ምክንያቱም ቤት ነው መፈልገው ቤቱን ነው መወስደው ትክክል። ግን ይሄ ፋውንዴሽኑ መነሻው ነው አይ ቲንክ የህዝብ ነው የሚያስፈልገው ማለት ነው። ልክ የሆነ ነገር ደግሞ ሲሆን ደግሞ ያ ነገር ሲዘጋ ደግሞ እሱ እንደዚህ ነው እሱ ወንጀለኛ ነው የኛ ነው ማህበር ነው የሚሉ ነገሮች እንደ መንፈሳዊ ሰው ጥሩ አይደለም። በጣም በሆነ ሚዲያ ላይ ነው አስተውሳለሁ መሬት የለም ገንዘባችሁ ተበልቷል ምንም አይነት ነገር የለም ሁሉም ነገር ውሸት ነው አሉ። ሀብታሙ እንደዚህ ነው እየተባለ ነው።